እንደምን አመሻችሁ አድማጮቻችን። ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከዜናዎቹ ጋር አበበ ሙሉ ነኝ። ኢትዮጵያ ጠንካራ የቆዳ ኢንዱስትሪ የፖሊሲ ማዕቀፍ ያላት ብቸኛ የአፍሪካ ሀገር መሆኗ ተገለጸ። 8ኛው የመላው አፍሪካ ዓለም አቀፍ የቆዳ ንግድ ትርኢት በአዲስ አበባ ተከፍቷል። አበባ ይሌ በመዲናችን አዲስ አበባ በሚሊኒየም አዳራሽ የተዘጋጀው አመታዊ የመላው አፍሪካ ዓለም አቀፍ የቆዳ ንግድ ትርኢት ለህዝብ ክፍት ሆኗል። ለ8ኛ ጊዜ በተዘጋጀው የንግድ ትርኢት ላይ ከ40 ሀገራት የተውጣጡ 200 የዘርፉ አንቀሳቃሾች ምርታቸውን ይዘው ቀርበዋል። በአብዛኛው ግን የሀገር ውስጥ ኩባንያዎች መሆናቸውን የኢትዮጵያ ቆዳ ኢንዱስትሪ ማህበር ቦርድ ሊቀመንበር አቶ ይግዛው አሰፋ ገልጸዋል። ንግድ ትርኢቱ በሶስት ቀን ቆይታው ከ10,000 በላይ በሚሆኑ ጎብኚዎች እንደሚታይ ይጠበቃልን ብለዋል። መድረኩ አምራቾች፣ ሸማቾች እንዲሁም ባለሀብቶች በአንድ የሚሰባሰቡበትና የሚቀራረቡበት እንደመሆኑ የቆዳ ኢንዱስትሪ ቢዝነስንና ኢንቨስትመንትን ለማጎልበት ጠቃሚ እንደሆነም የንግድ ሚኒስትር ዴታው አቶ ታደሰ ኃይሌ ገልጸዋል። የቆዳ ኢንዱስትሪ እንደ ሀገር በኢትዮጵያ ከስራ እድል ፈጠራ፣ ከግብርና ዘርፍ ጋር ባለው ቁርኝት እንዲሁም ከወጪ ገቢ ጋር በተያያዘ ልዩ ትኩረት የተሰጠውና ውጤት የተገኘበት ነውም ብለዋል። Ethiopia is considered as one of the very low cost countries particularly to do laser and laser products. Ethiopia በዝቅተኛ ኢንቨስትመንት የቆዳና ቆዳ ምርት ቢዝነስ ከሚካሄድባቸው ሀገራት አንዷ ነች። በሰው ኃይል ብዛት ከናይጄሪያ ቀጥለንን ሀገሪቱ የተነጻጻሪ ጥቅም ባለቤትም ነች። የኃይል አቅርቦት በዋና ዋና ገበያዎች የቀረጥ ነጻ አገልግሎቶችም የሚጠቀሱ ናቸው። 300 ቢሊዮን ዶላር ከሚገመተው የዓለማችን የቆዳ ኢንዱስትሪ አፍሪካ የምታገኘው ጥቅም 2% ብቻ መሆኑን የተናገሩት የኮሜሳ ቆዳና ቆዳ ምርቶች ኢንስቲትዩት ዋና ዳይሬክተር ዶክተር ዊንኪ ኦኔ ከሌሎች ሀገሮች በተሻለ ኢትዮጵያ ከዘርፉ ተጠቃሚነቷን ለማሳደግ በሙሉ አቅሟ እየሰራች መሆኗን ገልጸዋል። African countries we have. This is the only country that has strong policy framework. ካሉን የአፍሪካ ሀገራት ኢትዮጵያ ይህን ኢንዱስትሪ ለማጎልበት ጠንካራ ፖሊሲ ያላት ብቸኛዋ ሀገር ነች። የዓለማችንን የቆዳ ኢንዱስትሪ ከሚመሩ 20 ሀገራትም አንዷ ለመሆን ችላለች። የንግድ ትርኢቱ ተሳታፊዎች ያለቀለት ቆዳ፣ የቆዳ ጫማና አልባሳትን፣ የእጅ ጓንቶችን፣ ቦርሳዎችንና የመሳሰሉ ምርቶችን ይዘው የቀረቡ ሲሆን ከአቻዎቻቸው ጋር መረጃ በመለዋወጥና በመደራደር ከአዲስ ገበያ ተጠቃሚ እንደሚሆኑም ተናግረዋል። Firstly, we want to let the people know that we're producing such kind of shoes. መጀመሪያ እንደዚህ አይነት የሴቶችን ጫማ በኢትዮጵያ ውስጥ ያመረተን እንደሆነ ሰዎች እንዲያውቁት እንፈልጋለን። ሁለተኛ ለምርቶቻችን ተጨማሪ ገበያ ለማግኘትም እንፈልጋለን። መድረኩ ለዚህ ይጠቅመናል። አፍሪካ ገበያውን ለመግባት የተወሰነ እድልን ፈጥራል ነው። ከተማዳንዶችም አሁንን አናጋግረናቸዋል። እድሉ ያለ ይመስላል። ከዚህኛው ትሬድ ፌር እሱንም ተጠብቀው